ሰላም ዴት ቆያችሁን ወዲያም በዲጂታል ተመልካቾቻችን ለሰዓቱ ያገኘናቸውን ሰብር መረጃዎች ይዘን መተናል። ከያዝናቸው መረጃዎች መካከል መንግስት በቴሌ ጉዳይ አዲስ ውሳኔ ያሳልፏል። በሰሜን ወሎ ዞን በስድስት ትምህርት ቤቶች የተፈተኑ ሁሉም ተማሪዎች ዩኒቨርሲቲ መግቢያ ውጤት አለማምጣታቸው አነጋጋሪ ሆኗል። በጉዳዩ ላይ አማራ ክልል ትምህርት ቢሮ በዛሬው ዕለት መግለጫ አውጥቷል። ሰምታላችሁ። በመተሐራ ማነታቸው አልታወቀም በተባሉ ሰዎች በተፈጸመ ጥቃትም ወጣቶች ተገድለዋል። ውድ ቤተሰቦች እንደሁል ጊዜም ለእናንተ የምናደርሳቸውን ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በቀዳሚነት የያዝነው በመተሐራ ማነታቸው አልታወቀም በተባሉ ሰዎች በተፈጸመ ጥቃት ወጣቶች መገደላቸው ተሰምቷል። በትላንትናው ዕለት በመተሐራ ከተማ አስተዳደር ፈንታሌ ወረዳ አልጌ ቀበሌ በመዝናኛ ቦታ ላይ የነበሩ ወጣቶች ማነታቸው ባልታወቀ ታጣቂዎች ጥቃት እንደደረሰባቸው ተገልጿል። በትላንትናው ዕለት በነበረው 10 የሚጠጉ ወጣቶች ፑል እየተጫወቱ ሳለ በታጣቂዎች ተገድለው ከ11 በላይ የሚሆኑ ወጣቶችም ቆስለዋል ሲሉ ነዋሪዎች አሳውቀዋል። ጉዳዩን በተመለከተ የመተሐራ ከተማ አስተዳደር የፈንታሌ ወረዳ አስተዳዳሪ የሆኑት አቶ ፍሬዘር አበራ ለኢትዮፒኤም 107.8 በሰጡት ቃል በተባለው ቀበሌ እስካሁን ማን እንደሆኑ በውል ያልታወቁ ታጣቂዎች ተኩስ ከፍተው የአምስት ወጣቶች ህይወት እንደተቀጠፈ እንዲሁም ሌሎች አምስት ወጣቶች ጉዳት ደርሶባቸው በመተሐራ ሆስፒታል ሕክምና እየተደረገላቸው እንደሚገኝ ተናግረዋል። በመተሐራ ፈንታሌ ወረዳ አልጌ ተብሎ በሚጠራው አካባቢ ከዚህ በፊትም እንደዚሁ ተመሳሳይ ጥቃት ተከስቶ እንደነበር ዋና አስተዳዳሪው አስታውሰዋል። አሁን የተከሰተው ጥቃት ከብሔር ጋር ምንም አይነት ግንኙነት የለውም ብለዋል። ጥቃቱ የተፈጸመበት አካባቢ የኦሮሚያ ፖሊስ እና የክልሉ ልዩ ኃይል በጥቃቱ የተሳተፉትን አካላት እያደኑ ይገኛሉ ሲሉም አቶ ፍሬዘር አስረድተዋል። ወደ ተከታዩ መረጃችን ስናልፍ በሁለት የአሶሺየትድ ፕሬስ ጋዜጠኞች ላይ 11 ተጨማሪ ምርመራ ቀናት ተፈቅዷል። የፌዴራል የመጀመሪያ ደረጃ ፍርድ ቤት በአሶሺየትድ ፕሬስ ዘጋቢ አሚራ ማንና የካሜራ ባለሙያው ቶማስ እንግዳ ላይ ተጨማሪ 11 የምርመራ ቀናት ፈቅዷል። ፍርድ ቤቱ ለፌዴራል ፖሊስ ተጨማሪ ምርመራ ጊዜ ሰጠው ዛሬ አርብ መጋቢት 9 2014 በዋለው ችሎት ነው። በዛሬው ችሎት የጋዜጠኞች ጠበቆች የዋስትና ጥያቄ ቢያቀርቡም ፍርድ ቤቱ ውድቅ አድርጎባቸዋል። ፍርድ ቤቱ የዋስትና ጥያቄውን ያልተቀበለው ተጠርጣሪዎቹ በዋስትና ቢወጡ የፌዴራል ፖሊስን የሰው ምስክሮች ሊያባብሉ ይችላሉ በሚል ምክንያት መሆኑን ኢትዮጵያ ኢንሳይደር ዘግቧል። ሁለቱ ጋዜጠኞች በፌዴራል ፖሊስ ቁጥጥር ስር የዋሉት ባለፈው ታህሳስ ወር መጀመሪያ ላይ ነበር። የፌዴራል ፖሊስ ጋዜጠኞቹን ያሰራቸው የአሸባሪው ሸኔ ቡድንን በዓለም አቀፍ ደረጃ የማስተዋወቅ ስራ ሲሰሩ ነበር በሚል ጠርጥሯቸው እንደሆነ በወቅቱ ማስታወቁ ይታወሳል። ከሁለቱ የመገናኛ ብዙሃን ባለሙያዎች ጋር አብሮ በቁጥጥር ስር ውሎ የነበረው የፋና ብሮድካስቲንግ ኮርፖሬት ጋዜጠኛ አዲሱ ሙሉነህ ከአንድ ወር ተኩል እስር በኋላ ከእስር መለቀቁ አይዘነጋም። ከሀገር ውስጥ ሌላ አንድ ተጨማሪ መረጃ ስናክል የኢትዮጵያ መንግስት ኢትዮ ቴሌኮምን 40% ለመሸጥ የጀመረውን የፕራይቬታይዜሽን ሂደት አቋርጧል። የገንዘብ ሚኒስቴር ዛሬ አርብ መጋቢት 9 ባወጣው መግለጫ እንዳስታወቀው መንግስት የኢትዮ ቴሌኮምን ድርሻ ወደ ግል ለማዛወር የጀመረውን ሂደት ለማራዘም የወሰነው በኢትዮጵያና በዓለም አቀፍ መድረክ በታዩ ኩነቶች እና ፈጣን ኢኮኖሚያዊ ለውጦች ምክንያት ነው። መንግስታዊ ቴሌኮም አገልግሎት ሰጪ የሆነውን ኢትዮ ቴሌኮምን በከፊል ፕራይቬታይዝ ማድረግ በጠቅላይ ሚኒስትር አብይ አህመድ መንግስት የአገር በቀል የኢኮኖሚ ማሻሻያ ውስጥ ከተካተቱት አንኳር ጉዳዮች አንዱ መሆኑ ይታወቃል። በመጨረሻም ወደ ዓለም አቀፍ መረጃ እናምራ። ኤርዶጋንና ፑቲን በስልክ መክረዋል። ትላንት ሐሙስ ከሰዓት የሩሲያው ፕሬዚዳንት ቭላዲሚር ፑቲን ለቱርኩ ፕሬዚዳንት ረጂብ ጠይብ ኤርዶጋን ስልክ መጥተዋል። በዚህ ቆይታ ፑቲን ከኤርዶጋን ጋር በነበራቸው የስልክ ውይይት የሩሲያን ፍላጎት ዘርዝረው አስረድተዋቸዋል። የእንግሊዙ ዜና ተቋም ቢቢሲ ስልክ ከተዘጋ ከ30 ደቂቃ በኋላ የኤርዶጋን ዋና አማካሪና ቃል አቀባይ ኢብራሂም ካሊን አግኝቻቸዋለሁ ብለዋል። ኢብራሂም የስልክ ልውውጡን ካደመጡ ጥቂት ሰዎች መካከል እንደሆኑም ነው የተነገረው። እንደ ኢብራሂም ሩሲያ ይህ ጦርነት እንዲቆም የምትሻው የተወሰኑ ቅድመ ሁኔታዎች ሲሟሉ ነው። እኚህ ቅድመ ሁኔታዎችም በሁለት የሚከፈሉ ናቸው። ቃል አቀባዩ እንደሚሉት ሩሲያ ከደረደረቻቸው ቅድመ ሁኔታዎች መካከል አራቱ ዩክሬን ልታሟላቸው የምትችላቸው ናቸው። ዋናው የሩሲያ ፍላጎት ዩክሬን የኔቶ አባል እንዳትሆን ነው። ከዚህ በተጨማሪም ሩሲያ ዩክሬን ትጥቅ እንድትፈታ ትሻለች። በዩክሬን የሩሲያ ቋንቋ እንዲከበርም የጠየቀች ሲሆን አልፎም ዲናዚፊኬሽን እንዲካሄድ ትፈልጋለች ተብሏል። ሆኖም ዲናዚፊኬሽን አሊያም በግርድፍ ትርጉሙ የናዚ ስርዓትን መፋቅ የሚለው የሩሲያ መርህ ለዩክሬኑ ፕሬዚዳንት ዜሌንስኪ የሚዋጥ አለመሆኑ የሚነገረው። ዜሌንስኪ አይሁድ ሲሆኑ ወዳጅ ዘመዶቻቸውን በሆሎኮስት ዘመን አጥተዋል። ቱርክ ግን ይህን ስምምነት የሚከብድ ነጥብ አይደለም ያለች ሲሆን ዩክሬን ኒዮናዚዝምን ማውገዝ ብቻ ነው የሚጠበቅባት ብላለች። በሁለተኛው ጎራ ያሉ ቅድመ ሁኔታዎች ቱርክም ሆነች ሌላ አስታራቂ ሀገር በቀላሉ ሊያደርገው የሚችለው እንዳልሆነ ተገልጿል። ፑቲን ከኤርዶጋን ጋር ሲያወሩ ይህ ጦርነት የሚቆመው ከፕሬዚዳንት ዜሌንስኪ ጋር በአካል ተገናኝተው ከተደራደሩ እንደሆነ መናገራቸውን የተሰማው ዜሌንስኪ ከዚህ በፊት ከፕሬዚዳንት ፑቲን ጋር ተገናኝተው ቁጭ ብለው ለማውራት ዝግጁ እንደሆኑ ተናግረው ነበር። ቃል አቀባዩ ካሊን እንደሚሉት ሁለቱ መሪዎች ከተገናኙ ስለ ዶንባስ ማውራት አለባቸው። በምስራቅ ዩክሬን የምትገኘው ዶንባስ ደግሞ በሩሲያ እጅ ወድቃለች። ሩሲያ ዩክሬን የዶንባስን ባለቤትነት አሳልፋ እንድትሰጣት ትፈልጋለችም ተብሏል። ይህ ለዩክሬን ቀላል ይሆን
ይሆናል ብሎ ማሰብ እንደማይቻልም ተገለጸው። ወዲያምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው ሰብር መረጃዎች እነዚህ ሆነበሩ። በሌሎች መረጃዎቻችን እስክንገናኝ ድረስ በሰላም ቆዩ። እነዛ ጉዳዮች ቤት እነዛ ጉዳዮች ቤት እነዛ ጉዳዮች ቤት እነዛ ጉዳዮች ቤት እነዛ ጉዳዮች